የዳያስፖራው ስብሰባ በመቀሌ ለምን አስፈለገ? ኢትዮጵያ አንድ ትልቅ አገር ነች። በተለያዩ ምክንያቶች ከሀገር የወጡና በውጭ ዓለም የሚኖሩ ኢትዮጵያውያን ቁጥርም ቀላል አይደለም። ባለፉት ዓመታት በሀገራችን በነበረው የፖለቲካ አመራሩ አግላይ አካሄድ ይህንን የዳያስፖራ አቅም ለሀገር ግንባታ ማዋልም አልተቻለም። በወያኔዎች የከፋፍለ ግዛት ስትራቴጂ ምክንያት የዳያስፖራውን ማህበረሰብ እንደ ጠላት በመፈረጅ ገንዘቡንና እውቀቱን ለአገሩ ልማት እንዳያውል ሲያደርግ ቆይቷል። በዚህ ምክንያት በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ ላይ ባይተዋር ሆነው ቆይተዋል። የዳያስፖራ ሚና ለአገር ልማት ወሳኝ መሆኑን የተገነዘበው የለውጥ ኃይሉ አመራር የነበረውን መራራቅ ለማስቀረት የጥላቻ ግንቡን እናፍርስ፣ የፍቅር ድልድይ እንገንባ በሚል መሪ ሀሳብ ዓለምን ባስደመመ መልኩ ዳያስፖራውን በሀገሩ ልማት ዙሪያ ለማሰባሰብም ተችሏል። ለዚህም እንዲረዳ በራሱ የዳያስፖራ ማህበረሰብ የሚመራ የዳያስፖራ ትረስት ፈንድ በማቋቋም በቀን $1 ለልማት እንዲለግስም በተላለፈው ጥሪ የተገኘው ምላሽ አገሪቱ ከዳያስፖራው ማግኘት የነበረባትን ፈርጀ ብዙ ጥቅሞች ያስቀረባት እንደነበረ አሳይቷል። ይህ የተሳሳተ የወያኔ አግላይ ፖለቲካ ከሀገር አልፎም በዓለም ላይ ያሉ ኢትዮጵያውያን በብሔር፣ በቋንቋ፣ በሃይማኖትና በፖለቲካ አስተሳሰባቸው እንዲነጣጠሉ አድርጓቸውም ቆይቷል። አሁን በአገራችን የመጣው ሁለንተናዊ ለውጥ ዳያስፖራውን እንደ አንድ የልማት ኃይል በማየት የበኩሉ ሚና እንዲጫወት እድሉን አመቻችቷል። ዳያስፖራው በተለያዩ በጎ አድራጎት ተግባራት ላይ ከመሰማራትን ባሻገር በእውቀቱና በገንዘቡ ኢንቨስት በማድረግ የስራ እድል እንዲፈጠርና ራሱንና ሀገሩን እንዲጠቅምም እድሉ ተከፍቷል። ይሁንና በአገዛዙ ዘመን ዳያስፖራውን በጠላትነት ሲመለከት የነበረው የወያኔ ቡድን አሁን በሀገሪቱ የመጣውን ለውጥ ከመቃወምና ከማደናቀፍም አልፎ አሁን የተፈጠረውን የዳያስፖራውን አንድነት ለመናድ በመቀለ የትግራይ የዳያስፖራ ስብሰባም ጠርቷል። ከዚህ ቀደም ዳያስፖራው ቢጠናከር ላፈና አገዛዙ ስጋት እንደሚሆንበት አምኖ ያገለለው ወያኔ አሁን ደግሞ ዳያስፖራው በሀገሪቱ የመጣውን ለውጥ ደግፎ ለልማት መተባበር ሲጀምር ለማደናቀፍ እየሰራ ይገኛል። ዳያስፖራው ይህንን የወያኔ መሰሪ የፖለቲካ ጨዋታ በመገንዘብ አሁን የጀመረውን የልማት ድጋፍ አጠናክሮ መቀጠልም አለበት። ዳያስፖራው ከኢትዮጵያ ቢወጣም ኢትዮጵያ ግን ከልቡ ስላልወጣች ለሀገሩ ልማትና ብልጽግና በአንድነት መቆም አለበት። ዳያስፖራው በየትኛውም የኢትዮጵያ ክልልና አካባቢ ለሕዝቡ የሚጠቅም የማህበራዊ አገልግሎት ተቋማት፣ ትምህርት ቤት፣ የጤና ተቋማት፣ የውሃ ተቋማት ወዘተ በመገንባት የወገኑን ሕይወት በሚለውጡ ተግባራት ላይ መሳተፍ ይገባዋል። ትግራይ የተወለደም ሆነ አፋር ወይም ጋምቤላ ወይም የትም የኢትዮጵያ ክልል የተወለደ ቢሆን ኢትዮጵያዊ በመሆኑ የማንም የፖለቲካ ኃይል ፍላጎት ማስፈጸሚያ ከመሆን ራሱን መጠበቅም አለበት። የመቀሌው ስብሰባም ዳያስፖራውን ለመከፋፈልና የአንድነት መንፈሱን ለማዳከም የታለመ ነው። ስለሆነም ለአገሩ ልማትና ሰላም ቀናኢ የሆነው የዳያስፖራ ማህበረሰብ የትግራይ ህዝብም ሆነ ሌላው የኢትዮጵያ ህዝብ ወገኑ መሆኑን በመገንዘብ አንድነቱንና ወንድማማችነቱን ማጠናከር አለበት። ለኢትዮጵያ ልማት የሚለግሳት ዶላር በአግባብ ወደ ድሃው ህዝብ መድረሱንና ለታለመለት ዓላማ መዋሉንም መቆጣጠር መቻል አለበት። በሙስና የተጨማለቁ የወያኔ ባለስልጣናትን ኪስ ለመሙላት ሳይሆን ለሰፊው የትግራይ ህዝብ ልማትና ጥቅም የሚውል ድጋፍም ማድረግ ይገባል። ወያኔ የትግራይ ዳያስፖራ ኪስን በማለብ የራሱን ኪስ የሚሞላ ከሆነ ለትግራይ ድሃ ህዝብ ጥቅሙ ምኑ ላይ ነው? የወያኔ ቱጃሮች በቤታቸው ንጹህ ውሃ እያማረጡ እየጠጡ የድሃው ለኢትዮጵያ ህዝብ ነጻነት ብሎ ህይወቱን ገብሮ ደርግን የገረሰሰው የትግራይ ህዝብም በውሃ ጥም እያለቀ ይገኛል። ታዲያ የወያኔ ሌባዎች ከዚህ በፊት የዘረፉትን የድሃውን ህዝብ ሀብት ሀገር ለማፍረስ የሚጠቀሙ ሲሆን ይህን ከዳያስፖራው የሚሰበሰብን ትልቅ ሀብትም ለተመሳሳይ ድርጊት የሚያውል ከሆነ ፋይዳው ምኑ ላይ ነው? ለዚህም ወያኔ በሀገር ውስጥ የጀመረውን በማንነት ከፋፍለህ መግዛት አባዜ በውጭ ኢትዮጵያውያን መካከል ለማስቀጠል መንገድ እየጠራረገ በመሆኑ የትግራይ ዳያስፖራ ለብቻ በመጥራት በመቀሌ እያደረገ ያለው ድንፋታ በጥልቀት ማየት ያስፈልጋል። ምክንያቱም መቀሌ በፌዴራል መንግስት በጀት የምትተዳደር የኢትዮጵያ አካል ነች። ታዲያ አንድ ክልል የሚያገኘው ገቢ ለፌዴራል ኦዲት ማሳወቅ የሚገባው በመሆኑ የፌዴራል መንግስትም ሆነ የፌዴራል ኦዲት ቢሮ ጉዳዩን በቅርበት በመከታተል ከዳያስፖራው የሚገኙ ገቢዎች ለሀገር ልማት ለመዋላቸው ማየት ይገባል መልእክታችን ነው።